እዛ ቪዲዮ ላይ ያየኸው ልጄ ነው። እዚህ በኋላም ራሱ ቪዲዮ አልሰራም ማለት ላይፌ ላይ ጫና እያመጣብኝ ነው። እንደምታዩት ቤዛ እንግዲህ ማርክም ተመልካችም የማያውቀው ነገር አዲስ ነገር ይዛ መጣለች እና ይህንን ነገር ከነገረችው በኋላም ቪዲዮ መስራት እንደማትፈልግና ሕይወቷ ላይ ጫና እያመጣባት እንደሆነ ተናግራለች ማለት ነው። ሰላማችሁ ይብዛ የተወደዳችሁ የቻናሌ ቤተሰቦች፣ በዚሁ አጋጣሚ እጅግ በጣም ነው የማመሰግናችሁ። ጠዋት በለቀኩት ቪዲዮ ብዙዎቻችሁ እያመሰገናችሁኝ፣ እንዲሁም ደግሞ ሰብስክራይብ ያላረጋችሁ ልጆችም ሰብስክራይብ አድርገንሻል እያላችሁ ሀሳብ አስተያየት ለሰጣችሁኝ በሙሉ ከልቤ እያመሰገንኳችሁ ዛሬም ድጋፋችሁ አይለይኝ። ይህንን ቻናል ልታዩ የገባችሁ ልጆች ካላችሁ ቻናሉን ቼክ አድርጉ። ሰብስክራይብ ማድረጋችሁንና አለማድረጋችሁን ካላደረጋችሁ ሰብስክራይብ አድርጉኝ፣ ወደ 20K አስገቡኝ እላለሁ። ቅመሞችዬ ከልብ ነው ማመሰግናችሁ። ስትጀምሩ ቪዲዮን ላይክ አድርጉ፣ ሼር ማድረግ የምትችሉ ልጆች ደግሞ ሼር አድርጉት። ብዙ አስተማሪ ነገሮችን ነው ይዤላችሁ የመጣሁትኝ። እንግዲህ ዛሬ ይዤላችሁ የቀረብኩት ቤዛና ማርክን ነው። ማርክ አንገቱን እንደዚህ ያስደፋው ያሳዘነው ነገር፣ ቤዛ እንደዚህ ተጨናንቃ ልትነግረው የፈራችው ነገር ምን ቢሆን ነው? ምን ቢፈጠር ነው ማለታችሁ አይቀርም። ብዙ ነገሮችን እንማማርበታለን። ስለ ማርክና ስለ ቤዛ እናወራለን። እንዲሁም ደግሞ እኛ ህይወት ላይስ እንደዚህ አይነት ነገር ቢያጋጥመን በምን መንገድ ነው እንዴት ነው ማለፍ የምንችለው የሚለውንም ነገር አብረን እናወራለን፣ እንነጋገራለን፣ እንረዳዳለን ማለት ነው። የቻናሌ ቤተሰቦች በነገራችን ላይ ፈጠን ፈጠን ብዬ የማወራው ቪዲዮ ሲረዝምባችሁ ለማየት እንዳይሰለቻችሁ እንዳይደክማችሁ በማለት በማሰብ ነው እና ፈጠን ብዬ ሀሳቤን ቶሎ ተናግሬ ሁሌ እወጣለሁኝ አስተውላችሁኝ ከሆነ ማለት ነው እና በዛ ምክንያት ነው። ዛሬ እንግዲህ ይዤላችሁ የቀረብኩትኝ ቤዚ ነች እና የሆነ ልጅ ይዛ መጣ ነበረ። ያ ህፃን ልጅ እንግዲህ ልጇ እንደሆነ ብዙዎቹ ሲናገሩ ነበረ። እንደውም መጀመሪያ ላይ የማርክና የቤዛ ልጅ ነው እየተባለም ነበረ። ከካሜራ ጀርባ ምን ጉድ ነው እኛ ሳናቅ እንደዚህ እንደዚህ አይነት ወሬዎች ነበሩ። ሶሻል ሚዲያ እንግዲህ ትንሽዬ ፎቶም ትሆን እንዲሁም ደግሞ ትንሽዬ ቪዲዮ ስትወጣ ያቺ ቪዲዮ በተለይ ደግሞ ታዋቂ ሰዎች ከሆናችሁ ቶሎ የመነጋገሪያ ነገር ርዕስ ይሆንና ብዙ ሰዎችም የየራሳቸውን ሀሳብ ይሰጣሉ። ስለዛ ፎቶ ያ ፎቶ ምንድን ነው ያ ቪዲዮ ስለ ምንድን ያወራው ብለው ቆም ብሎ ከማሰብ ይልቅ ይቀባበሉታል ማለት ነው። ሙሉን ሳይሰሙ ሙሉን ሳያዩ ወይም ስለዛ ፎቶ ምንም ነገር ሳያውቁ ከመሬት ተነስተው ስለዛ ፎቶ ሀሳብና አስተያየት ይሰጣሉ። ያው ሶሻል ሚዲያ ይሄ የተለመደ ነገር ነው። አንዳንዴ ጥሩ ጎንም አለው መጥፎም ጎንም አለው እና እንግዲህ ቤዚ ዛሬ ማርክን ቀጥረዋለች ማለት ነው። እንደዚህ አንገቱን ያስደፋው ያሰበረው ነገር ምንድን ነው? አንገቱን ዝቅ ያስደረገው ነገር ምንድን ነው የሚለው ያው በልጁ ምክንያት ነው ማለት ነው። እንግዲህ ቤዛ ልጅ አለኝ፣ የልጅ እናት ነኝ እኔ እና ይህንን ቪዲዮ የምንሰራውንም አብረን መገናኘታችንም ምናምን አልፈለግኩትም። ህይወቴ ላይ ተጽዕኖ እያሳደረብኝ ስለሆነ እንደውም ከዚህ በፊት የሰራናቸው ቪዲዮዎች ራሱ ቢጠፉልኝ ደስ ይለኛል እያለችው ነው የሚገኘው። እና ማርክ በጣም ነው የከፋው፣ በጣም ነው ያዘነው እና በዚሁ አጋጣሚ ለማርክ ብቻም ሳይሆን እንደ ማርክ አይነት ሰዎች የማርክ አይነት ህይወት ያሳለፋችሁ ወይም ደግሞ በፍቅር ተጎድታችሁ ከአንድም ሁለት ሶስቴ የሆነ ነገር ያሳለፋችሁ ሰዎች፣ በህይወታችሁ ላይ ቻሌንጅ ያጋጠማችሁ ሰዎች አንድ ነገር መናገር እፈልጋለሁ፣ ለሁላችሁም ቢሆን ማለት ነው። የሰው ልጅ እስትንፋሱ እስካለ ድረስ ማለት ነው በቃ ምንም የቱንም ያህል እናንተ በህይወት ካላችሁ ሽርፍራፌ ሰከንድ ራሱ ማለት ነው ሽርፍራፌ ሰከንድ ራሱ ለእናንተ በህይወት ካላችሁ ዋጋ አላት፣ ጥቅም አላት። እግዚአብሔር አምላክ በሰከንዶች ልዩነት ታሪክን ይቀይራል። የምሬን ነው ምላችሁ፣ ታሪክን ቀያሪ አምላክ ነው እና በእሱ ታምናችሁ ከኖራችሁ ፈጣሪያችሁን ሁሌ የምታምኑ በእርሱ የምትተማመኑ ከሆነ መልካም ነገር ይገጥማችኋል ብዬ አስባለሁ። ለምን አንድ ሺ አይነት ፈተና አይገጥማችሁም? ለምን ከአንድ ሺ አይነት ጉዳት አትድኑም? ስለዚህ ነጋችሁ በቃ ዛሬ ትናንት የትናንት ነው አልፏል አይደል? ዛሬ እየኖርን ነው፣ ነገን ደግሞ ምን እንደሚያጋጥመን ምን እንደምንሆን አናውቅምና ያ ያለው በፈጣሪ እጅ ነው። ስለዚህ ማንም ሰው እኔ ማርክ አንገቱን ሲደፋ ስላሳዘነኝ ነው እና ከዚህ በፊትም ታውቃላችሁና እንደውም ፍቅርን ራሱ አስታወስኳት። እሷ ራሱ ከፉፉ ጋር የሆነ ጊዜ ተጣልታ ነበር። በቃ ፍቅር ማለት በቃ ለእኔ አልታደልኩም ማለት ነው፣ ፍቅር ለእኔ በቃ አልታደለም፣ ፈጣሪ ለእኔ ፍቅርን አልሰጠኝም ማለት ነው ብላ በጣም ከልቧ ስታለቅ ሳይቻት ነበረ። እና ማርክን ያነሳውበት ምክንያት ምንድን ነው? ቶሎ ተስፋ የመቁረጥ አንገቱን የመድፋት አለ አይደለ? ወይኔ ያ ደግሞ ድጋሚ ሊመጣ ነው፣ ያሳለፍኩት ፈተና ያ መከራ ሊመጣብኝ ነው ብሎ ስጋት ውስጥ አይነት ነገር ስላየውበት ነው። እና እስትንፋስ እስካለች ድረስ ነገ ሌላ ቀን ነው። በእውነት ብቻ አንተ በፈጣሪ ተማምን፣ ፈጣሪን አምነ ከቆምክ ነገ በሰከንዶች ልዩነት ታሪክ ተቀይሮ
በቃ የምትፈልገው ነገር ሆኖ እግዚአብሔር ደግሞ ከኛ በላይ ለእኛ የተሻለ ነገር እርሱ ያስባልና ፈጣሪን ማመን ያለብን፣ በእርሱ ታምነን መኖር ያለብን፣ እርሱ በሚፈቅደው መንገድ ነው መሄድ ያለብን። እና ህይወት ደግሞ ብዙ ውጣ ውረዶች አሏት፣ ብዙ ፈተናዎች አሏት። እና ማርክ ይህንን ነገር ስትነግረው በጣም ነው የደነገጠው፣ በጣም ነው የከፋው፣ በጣም ነው ያዘነው። እንዴት እንደዚህ ሊሆን ቻለ? ማለት ያሳዘነው ነገር አንደኛ ጓደኛው ነች፣ እንግዲህ አብረው ያወራሉ። ከሱም አልፎ ከነ ቤኪ ጋር በደንብ ትግባባለች፣ ከነ ኤፍሬም ጋር ትግባባለች። ግን ያለውን ነገር አንዳንዴ አብራችሁ ከሰው ጋር ስትሆኑ ትግባባላችሁ፣ ታወራላችሁ፣ ስለ ላይፍ ስለምናምን ስላላችሁ ነገር ታወራላችኋ። ያንን በመደበቋ ነው አንደኛ። ሁለተኛ ነገር ደግሞ የሆነ ውስጡ ያሰበው ነገር ሊኖር ይችላል። ለወደፊት እች ልጅ የልጆቼ እናት ብትሆን ብሎ ሊያስብም ይችላል እና በድንገት ግን መጣ፣ ልጅ አለኝ፣ ስለዚህ ቪዲዮ መስራት አልፈልግም ምናምን ስትለው ደነገጠ። በጣም ነው ያዘነው እሱም ማለት ነው። እና ይህን ያህል ማለት አስከፍተናታል፣ ምቾት አልሰጠናትም ማለት ነው ምናምን ብሎ ከካሜራውን ሁሉ እንዲጠፋ ያስደረገበትን ሁኔታ አይቻለውኝ። እና አንዳንድ ሰዎች ምን አሉ መሰላችሁ፣ ሳንፈልጋቸው ፈልገናቸው ምምጦች ይመጣሉ፣ እኛ ጋር ይቆያሉ። ድብቅ የሆኑ ሰዎች አሉ። በእውነት ነው የምላችሁ፣ አብራችሁ ለምን 1000 ዓመት አብራችኋቸው አትኖሩም? ለምን አብራችሁ ጓደኛ አትሆኑም? ለምን በጣም ቅርብ ጓደኛ አትሆኑም? የውስጣቸውን የማያወሩ በቃ ስለ ግል ህይወታቸው በትክክል የማይናገሩ ብዙዎቹ ነው ያሉት። እና አሁን ለምሳሌ ቤዚ መጣች አይደለ? እሱ በጣም ያከብራታል። ምናልባት የሆነ ሰዓት ላይ ወደ ፍቅር ቢቀየር ያለን ጓደኝነት ብሎ የሚያስብ ሰው አሁን ማርክ እንደዛ እያሰበ ቢሆን ኑሮ እሷ በድንገት መጣ፣ ማንነቴ እኮ ይሄ ነው ወይም ደግሞ እንደዚህ አይነት ወይ ባላለኝ ልትል ትችላለች፣ ወይ ልጅ አለኝ፣ ወይ ደግሞ ፍቅረኛ አለኝ ልትል ትችላለች። ገባችሁ? የሆነ ቀን ላይ ልትናገረው ትችላለች። ሳትናገር ቆይታ ከረዥም ጊዜ በኋላ ማርክ ግን የሆነ ውስጡ የሆነ ነገር ካሰበው ወይ ደግሞ ወይ የፍቅር ስሜት ቢሰማው እንኳን ያኔ ይጎዳል። እና አንዳንድ ሰዎች ሰው ህይወት ውስጥ ገብተው ምንም ነገር ድብቅ ሆነው ያ ሰው ለነሱ የፍቅር ስሜት እስኪሰማው ድረስ ካደረጉ በኋላ አብሮ ጊዜ ካሳለፉ በኋላ አብሮ ከተጫወቱ በኋላ አጠገባቸው ያለው ሰው ሴትም ትሆን ወንድም የፍቅር ስሜት ሲሰማቸው ጥለው የመሄድ ወይም ደግሞ እኔ እኮ እንደዚህ አይነት ህይወት አለኝ ብሎ የመናገር ነገር አለና ያ በጣም ከባድና በጣም ጎጂ ነገር ነው ብዬ አስባለሁኝና ዛሬ ቤዛ ይዛ የመጣችው እንግዲህ የሰራችው ቪዲዮ ፕራንክ ቪዲዮ ነው። ከቤኪ ጋር ተመካክሮ ነው ማርክን እንግዲህ ፕራንክ ያደረጉትና ማለት አስተማሪ ነገርም ነው ብዬ ስላሰብኩ ነው ይህንን ሁሉ ነገር የተናገርኩት። እና አንድ ሰው የሆነ በፍቅር አንዴ ሁለቴ ሶስቴ ለምን 10 ጊዜ አትጎዱም? በቃ ፈጣሪ የፈቀደው ነው የሚሆነው፣ ነገ ሌላ ቀን ነው ብላችሁ አምናችሁ መቀበል አለባችሁ ብዬ አስባለሁ። እና ማርክም በጣም ነበር ያዘነው የከፋው። አንደኛ እንዴት ዋሸችኝ አብራ ጓደኛ ያደለች፣ ሁለተኛ ነገር ደግሞ እንዴት ልጅ እያላት እኔ ጋር መጣች፣ ሶስተኛ ነገር ደግሞ ነገ የሆነ ነገር አስቦ አቅዶ ከሆነ ከእሷ ጋር ያ ነገር ከሸፈ ማለት ነው፣ ልጅ ካላት ይህን ነገር አልፈልግም ካለች። እና አንድ ሰው ደግሞ ልጅ አለኝ ማለት ልጅ የእግዚአብሔር ስጦታ ነው በነገራችን ላይ። እና ልጅ ወልዶ ተለያይቶ ድጋሚ ከሌላ ሰው ጋር መሆን አይችልም ማለትም አይደለም። ልጅ የእግዚአብሔር ጸጋ ስለሆነ የእግዚአብሔር ስጦታ ስለሆነ ተቀብሎ መኖር ይቻላል። አሁን ቤዚ ልጅ ቢኖራትም በልጅ ምክንያት እኔ ማርክ የሚወዳት ከሆነ የሆነ ነገር የሚሰማው ከሆነ ከእሷ ጋር በፍቅር የመኖር አላማ ካለው በልጇ ምክንያት ይጠላታል ወይም ይለያታል ብዬ አላስብም። እና ስትነግረው በጣም ነው የደነገጠው። በእውነት ነው የምላችሁ እና ልጅ የእግዚአብሔር ስጦታ ስለሆነ ልጅ ስላላት ተብሎ በቃ አላፈቅራትም ወይ አብረኛ አትሆንም ወይ አብሮኛ አይሆንም አይባልም። ፈጣሪ እንግዲህ የሚያገጣጥመው አይታወቅም። እና ቤዛ እንግዲህ ያደረገችው ነገር ፕራንክ ነው፣ ቤኪ ነው ቅመሙን የቀመመው። ቤኪ ግን በጣም ነው ደስ የሚል በነገራችን ላይ። እና እችን ቸኮሌት የሆነች ልጅ ግን እኔ ብቻ ነኝ የምወዳት? ኧረ በስመ አብ! በጣም ተወዳጅነትን አትርፋለች። በአንድ በሁለት በሶስት ቪዲዮ በጣም በቃ ብዙ የሚወዷት ሰዎች አሉ። ቀበጥ ነች፣ ደስ ስላለች፣ አነጋገሯ፣ አለባበሷ፣ ስታይሏ በቃ ቆንጆ ደስ የምትል ልጅ እና ከማርኬ ጋር ያላቸው ነገር በጣም ደስ ይላል። አሁን ላይ ያሉበት ሁኔታ ና ማርክዬ፣ አሁን ይህንን ሁሉ ሀሳብ ልናገር ያሰብኩት ነገር ምንድን ነው? ጠንካራ መሆን አለብን። አሁን ያለፍከው ብዙ ፈተና አለ። አንተ የምታውቀው እኛ የምናውቀው እኛ የማናውቀው አንተ ብቻ ነው ያሳለፍከው። ብዙ መከራ ሊኖር ይችላል፣ ግን ነገም ያ ፈተና ሊያጋጥም እንደሚችል ቀድመ ማሰብ አለብን። ከዛ ያ ፈተና ሲደርስብህ አትጎዳም፣ ቶሎ አትሰበርም። ገባ? ጠንካራ ሆነ ፈተና የሚያጠነክረን ሰዎች መሆን አለብን። በእውነት ነው የምላችሁ፣ ጎበዝነ ጠንካራ ሆነ
ትናንትና ያን ፈተናዬን አልፌዋለሁ። ስለዚህ ነገም ይኸው ዛሬም ምንም አይነት የቱንም ያህል ችግር ቢመጣ ተቋቁሜ አልፈዋለሁ ብለህ ራስን ማሳመን ያለብህ። መቼም ቢሆን አንገትን ዝቅ ማድረግ የለብህም። እና ቤዛ የሆነ ሰዓት ላይ ልትሄድ ትችላለች፣ አያደርገውና ግን ያኔ ስትሄድ አንተ መጎዳት መሰበር የለብህም። ፈጣሪ ፈቅዶ ከአንተ ጋር እስከ መጨረሻው ብትሆን የፍቅር አጋር ብትሆን የሁላችንም ምኞት ነው። በእውነት ማርክን የምትወዱት ልጆች ይህንን ምኞት ትመኛላችሁ ብዬ አስባለሁኝ። እና ግን ያ ነገር ባይሆን ደግሞ ራስን መጉዳት የለብም፣ ተስፋ መቁረጥ የለብም። ወደፊት ብቻ ነው መሄድ ያለብህ። የእውነት በጣም የሚሳሱን የሚወዱ ቤተሰቦች አሉ፣ እንዲሁም ተመልካች አሉ ለማለት እወዳለሁኝ። ቤዚ ከሄደች በኋላ ተመልሳ ማርክን ስታየው በጣም ነው የደነገጠች። ፈራች። የሱ ስራ ነው እሱን ያስጠነኝን ያላቅ ምናምን እያለች ነበር። ና ማርክዬ፣ ያንተን መከፋት ያንተን ማዘን መቼ ማያሳየን። በእውነት ቤዛ በጣም የልብ ጓደኛ ነች፣ ደስ የምትል ልጅ ነች። ና እስከ መጨረሻ አብሮ ያኖራችሁ ነው የምለው። ቤኪ ምርጥ ጓደኛ ነው። በስማ በእውነት ነው የምላችሁ። ና ብቻ ለዛሬ የነበረኝ ቪዲዮ ለዛሬ የነበረኝ ቆይታ ይሄ ነው። ብዙ ነገሮችን እንደወሰዳችሁ እንደተማራችሁበት ተስፋ አደርጋለሁ። በነ ቤኪ ምክንያት ባደርግም ግን ደግሞ ብዙ ሀሳቦችን አስተላልፍ ያለው ብዬ አስባለሁ። እናንተም በህይወታችሁ ላይ እንደዚህ አይነት ነገር ቢያጋጥማችሁ ሁሉን ነገር ተቋቁማችሁ ማለፍ አለባችሁ ለማለት ነው። ውዴ ቻናሌ ቤተሰቦች እስካሁን አብራችሁኝ ስለተከታተላችሁኝ ከልብ አመሰግናለሁ። እስካሁን አይታችሁ ቪዲዮውን ዝም ብላችሁ ከምትወጡ ኮሜንትም አድርጉ የተሰማችሁን፣ እንዲሁም ደግሞ ሰብስክራይብ አድርጉኝ አትርሱ። አንዳንድ ልጆች ቪዲዮ አይታችሁ እረስታችሁ ሰብስክራይብ ሳታደርጉኝ የምትወጡ ልጆች አላችሁ። ለዛ ነው ሰብስክራይብ አድርጉኝ እያልኩኝ ሁሌም የማስታውሳችሁና እኔም በራሴ ቻናል በራሴ ስራ በደንብ በሰፊው የምመጣ ይሆናል። ውድ የቻናሌ ቤተሰቦች ቅመሞችዬ፣ ሰብስክራይብ እንድታደርጉኝ ድጋፋችሁን እንድታሳዩኝ ከልቤ እለምናችኋለኝ ማለት ነው። ሰላም ቆዩልኝ፣ ወዳችኋለሁ። ፈጣሪ ሀገራችን ሰላም ያደርግልኝ።